مدفوع ترن لايدك مو شتو سنك أبابت ودوشيء وي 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 أدرس بك أدرس ميسمى سميت يعني بك عندما قات ألاينت سميت نميسمى أهون تتبوه لو ما تسمى لك أداوي بيت بتلو لات أجور ما صدق بتلو لا بادي سكراب أهون اللي تندم ميسر راسي يتشوله لا مدفوع ترن أسر يورو أكوابينا مشتو إيه فارماسي استنو يمتاغنيوچو ببزات غنا بزو غنا بزو غنا طبب غنا طبب ولكن هناك اشياء اخرى للمساعده التي تتمتع بها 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 عند صوت أرنو هرمون كما زبرارك إتنسا أرنو اللي بلاش بتي جلا مدانيت كم وصل أرنو اللي بلاش بتي جلا مدفوت أرن لايدك مو شدو سنك أبابت ودوشية وي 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 أدرس بك أدرس جراش عندنا بالشت شت يا درقال أرن أجنان سلزي إن ده زينة شكر يلا سووج بمجمع درجة سبورت مسرات اللبن وهمت أتقطع اللبن مقواتشن ماستفاك اللبن يتلايت أرن لم يستشكرن سووج ديودرانت مقبات بچا بك أدرل ديودرانت كمقبات أجن إن دوم ديودرانتو بسونة أجن ليس بمنك أبابت كزي ببت أجن سر بمنك أبابت كزي تروت إثن دي ستن بس عمان تولتي مادرق يلبن تريتمنت نوحون زيقا ما سياتشو بتقام كاللالنو جين إنديت تلك لوت عندما تايوبت لنقرات والتلم إيهي مالت بيا ببت تقرن لتبلع شبت سو بجارد لهم لهولا تشنو مادرق يلبن نقر نونا إيهي انتكرت بمادرق عبرن نكتاتل ليلو تشاتشو يتاك مال بلاتشو بتلتل يمتاكوتن إندهو اللي كزيو كومنت لايتس عفولن إنما مار بتالن بزيك تامي چانالي سبسكرايب على درقاتشو سبسكرايب لايك شير يارقاتشو اندتا برتاتي بتتنى يستوسكي جابر للاف لمدفوع ترن بتام طرو نو يبالال ايهنن اني ياهوت لمجمريا غزي اوستريا سباوست بتبس قتل يميازاجوت سكراب لنغراچو አልችልም እንዴት ቆንጆ እንደሆነ አሁን እንዴት አድርገን እንደሚያዘጋጁት አሳያችኋለሁ በጣም በቀላሉ ቤት ውስጥ የሚዘጋጅ ነው የጥብስ ቅጠል አበባ እንዴት እንደሞድ ለነግራችሁ አልችልም አያምሩ የጥብስ ቅጠል ቤታችሁ መትከል ለምትችሉ አደፋፍራችኋለሁ ለቆዳ ውበት ብትሉ ለጸጉር ማሳደግ ብትሉ ለባዲ ስክራብ አሁን እንዴት እንደሚሰራ አሳያችኋለሁ ለመጥፎ ጠረን እንደ ጥብስ ቅጠል ጉደኛ መፍትሄ የለም በእውነት ጥብስ ቅጠል ደግሞ በጣም ይውላችሁ እንደ ጅል ነው የሚያድገው إن ده جل إن ده مني يا كركم نو يا ساتر نو على بالك زيا إن ده لنا جب ميلو ودتي تبسك تقلاتشنن من دنا من نادر جو እንደዚህ እንቀነጣጥሰዋለን ግንዱን ብቻ ነው ማናስገባው ሌላውን እናስገባዋለን አርገን ካለቀለቀን በኋላ ዶቺ ስኳር እናረግበታለን እንደምታዩት እዚህ ጋር ነው ብራውን ሹገር ነው ያለኝ ሙሉን
እናረጋበታለን ምንም ሳይዝ የለውም ያው ተቃላችሁ ስኳር ለስክራብ በጣም ቆንጆ ነው በተለይ ብራውን ሹገር ለስክራብ በመንጠቀምበት ጊዜ ለሰውነታችን በጣም ቆንጆ ደስ የሚል ውጤት ይሰጠናል ማለት ነው ከዛ እንደምታዩት ይውላችሁ ኮኮናት ኦይል በደንብ አድርገን ውስጡ እንጨምርበታለን ማለት ነው አሁን እንደዚህ እንዳለ እንፈጨዋለን ማለት ነው ይውላችሁ እንደዚህ ቆንጆ ሆኖልናል እምንፈልገው ቃው ውስጥ እንደዚህ እንከተዋለን ማለት ነው ቀረባርከ ላሳያችሁ ይሄ ለብዙ ነገር ይጠቅመናል እኔ አሁን እዚህ ጋር እንዴት እንደምንጠቀመው በብታችን ስር ሁሉ ጊዜ በሳምንት ሁለቴ ብናረጋው በጣም ቆንጆ የሆነ ለውጥ እናይበታለን ምንድነው እንደዚሁ ምንም ነገር ሳናደርግ በብታችንን እንቀባዋለን ውስጡ በተለይ ሼቭ ምናረቀን ማሳጅ እናርጋዋለን እንደዚህ ቀብተን ማሳጅ እናደርጋውና ስትቀቡት ራሱ ሮዝማሪም ስላለበት የጥብስ ቅጠሉ ስላለበት የጥብስ ቅጠል ታቃላችሁ ማሳጅ ባደረጋችሁት ቁጥር ብለድ ሰርኩሌሽናችንን ከፍ ያደረገ ከዛ በኋላ የምትቀባንበት ቦታ ሞቅ ማለት ነገር እንሰማለን እንደዛ ሞቅ በሚልበት ጊዜ ውስጥ ሰውነታችን ውስጥ መውጣት ያለበትን በቃ ይሄ ዲዮድራንት በላዩ ላይ ስንቀባ ልክ እንደ በቃ ሰውነታችንን ቆዳችንን ዝግት ያደረገውን ከሰውነታችን ውስጥ ሁልቅ ብሎ እንዲወጣልን ይረዳል ማለት ነው በጣም ትንሽ ነው የሚበቃ በጣም ትንሽ እንደዚህ ጭምልቅልቅ የሚያደርግ ልብስ የሚያቆሽሽ ምናምን ነገር አይደለም ያንን ኤሪያ ብቻ እንቀባዋለን ይሄ የሚጠቅመን ምንድነው ዲዮድራንት ስንቀባ ዲዮድራንቱ ሁልጊዜ ቀኑ ሙሉ ፍሬሽ ሆኖ እንዲቆይልን ይረዳናል ማለት ነው ታና በዛ በስሱ ማሳጅ እናደርጋለን ይላችሁ እንደዚህ ያደርገን ማለት ነው አንዳንዴ ይውላችሁ ውስጥ ግብት ተብሎ የሚያጸዳ በተለይ እንደ ስክራብ አይነት ነገር እየተጠቀመን በደንብ ካላጸዳ ነው ታጥበን በማሻ ስንፈትግ የማናገኘውን ውጤት እንደነዚህ አይነት ጥልቅ ሰውነታችን ውስጥ ግብት አድርገው ሳክ አድርገው የሚያወጡ አይነት ትሪትመንቶች ምንም ሳይድ ኢፌክት የሌላቸው 100% ጤነኛ የሆኑ ኦርጋኒክ የሆኑ ነገሮች ቤታችን ሰርተን ስንጠቀም ውዶቼ በጣም የሚገርም ለውጥ ነው የምናየው እግራችን ለሚያብጥ ሰዎች እግራችን በጣም ይገርማቸዋል በተለይ አውስትሪያ በእንደዚህ አይነት ነገር እንደዚህ አቀጣላቀጣል በመጠቀም የሚሰሩት የቦዲ ትሪትመንት ሳውና ስትገቡ የሚሰጧችሁ የሚቀባባ ነገር አንዴ በእርድ ያመጡላችኋል አንዴ እንደዚህ በጥብስ ቅጠል ያመጣላችኋል አንዴ በቡና ያመጡላችኋል እኔ ተአምር ነው ማየው በእውነት በጣም እንዴት ጤነኛ የሆነ ስክራብ ከነ ትርጉሙ ለምን እንደሚጠቀም ሁሉ ያስረዱ ነው የሚሰጡት አሁን እንደዚህ ያድርገን ከተቀባን በኋላ ሼቭ እናረጋለን ጸጉር በሳምንት ሁለቴ እንደ ያስተዳደጉ በሳምንት አንዴ ማንሳት አለብን ይሄ አያያቹ አሁን ጸጉሬን ሳላነሳ ነው ስክራብ ያደረኩት ለምን ጸጉሬን አንስቼ ስክራብ ካደረኩኝ ቆዳዬ ያቃጥለኛል እንደዚህ ቅባቱ ስላለ ቆዳዬን አባብዬ ከዛ በኋላ ጸጉሬን በማነሳበት ጊዜ ሰውነቴ ቆዳዬ አይቆጣም ይሄን ትልቅ ትኩረት እንድታደርጉበት የሚሰማው ስሜት የሆነ በቃ እንደማቃጠል አይነት ስሜት ነው የሚሰማው አሁን ተጠባዋለሁ ማለት ነው አናጥበውም አለ ሳሙና ጥርግ ነው የምናደርገው ለምን እንደማላጥበው አሁን ታያላችሁ በደንብ አድርገን ካነሳ ነው በኋላ ምንድን ነው የምናደርገው ሼቭ ማድረግ እንጀምራለን ማለት ነው እንደዚህ በምናደርግበት ጊዜ ቆዳችን ጉስቁልቁል አይልብንም እኔ ሼቭ ለማድረግ የምጠቀመው ይውላችሁ በሬት የተሰራ ፕሮዳክት ነው ኬሚካል ፍሪ ምንም ነገር ውስጡ የለበትም 3 ዩሮ ከ50 ምናምን ነው ሱፐር ማርኬት የሚሸጠው እናንተ በአቅራባችሁ በየትኛውን ቦታ የምታገኙትን እንደነዚህ አይነት ፋሞች ላችሁ እንደ ጄል ነገር ነው ከዛ
ستقبط عرفا يهونال سي هنا تريتمنت مادرك በጣም ይጥቅማቸዋል ዲዮድራንት በላዩ ላይ ስለተለጠፈ ዲዮድራንት ይሰራል ማለት አይደለም እዛ በኋላ ሼቭ እናረጋለን ጸጉር ማንሳት በጣም አስፈላጊ ነገር ነው ለመልካም ጠረን በየትኛውም ቦታ በሰውነታችን ላይ ያሉ ጸጉሮች መነሳት አለባቸው በተመቸን ብዙዎቻችሁ ተጠይቁኛላችሁ ኤልሲፍቲሽን ጸጉር በምንድን ነው መታነሽው አፌ አካባቢ ያለውን ጸጉር ቅንድብ መቀንደቢያ በጣም ትንሽ ስለሆነች ታታታታታታ አርጌ አነሳታለሁ ለምንድን ነው እንዳይበዛ ይረዳኛል ማለት ነው በተለያየ ዳይሬክሽን የሚያድጉትን ጥቃቅን ጸጉሮች በደንብ ማንሳት አለብን እንደዛ በሚሆነበት ጊዜ ጣት የተቀባነው ዲዮድራንት ቀኑ ሙሉ ፍሬሽ ሆኖ ቆንጆ ሆኖ ይሰማናል ማለት ነው ስለዚህ አደራ አንደኛ እና ዋንኛ ኬሚካል ፍሪ የሆኑ ነገሮች በብታችን አካባቢ بنጠቀም በጣም ጥሩ ነገር ነው ውዶች በተለይ አሁን በተለያየ ቦታ ታቃላችሁ ኬሚካል ፍሪ የሆኑ ነገሮች እንደፈለግን እናገኛለን ማለት ነው ይላችሁ ደስ ታረጉታላችሁ መቼም እንዴት እንደሚላጭ እኔ ለእናንተ አላሳያችሁ ከስር ከስር ካረጋችሁ ከስር ከስር ካነሳችሁ ጸጉራችሁ ያንድ አፍታ ጉዳይ ነው ሲጠራቀም ነው ብዙ ጊዜ የምንቸገረው ስለዚህ እንደዚህ አርጋችሁ ታነሱትና በሁሉም ዳይሬክሽን ወድግ ታረጉታላችሁ እንደዚህ ቆንጆ አድርገን በድግ እናረጋለን በእንደዚህ አይነት መልኩ ቆንጆ አድርገን ካነሳን በኋላ ከዛ ቆንጆ አርገን በውሃ ልቅልቅ እናደርጋለን ምክንያቱም ይሄ ራሱ ሳሙና ነው በውስጡ ሳሙና ስላለው ቆንጆ አድርጎ ያጸዳልናል ከዛ በኋላ ወደሚቀጥለው ስቴፓችን እንሄዳለን ወደ ዲዮድራንት ይገባል ማለት ነው ዲዮድራንት ጣጣት እየተቀባን እንደዚህ ስክራብ ማናደርግ ከሆነ በሳምንት ሁለቴ ቀዳዳችን እዚህ ውስጥ ስለሚደፈን ዲዮድራንቱ ራሱ ስንለቀለቀው ራሱ የፈለገ ብንታጠብ ቆዳችን ውስጥ ድረስ ገብቶ በእንደዚህ አይነት መልኩ ስክራብ አድርገን ማጽዳት ግድ ይለናል ገብቷችኋል ውዶችዬ አንደኛ ሌላው ስለ ስክራብ ካውራሁኛ ይቀር ማታ ማታ ብናደርግ በጣም ይጠቅመናል ውዶችዬ ወደ አልጋችን ከመሄዳችን በፊት በእንደዚህ አይነት መልኩ ሰውነታችንን ጽድት ታድርገን ምንም አይነት ኬሚካል ሳናደርግ ባዶአችንን መተኛት አለብን ሰውነታችን ቆዳችን ርፍ እንዲል ማለት ነው ከዛ ጧት ለቅለቅ ብለን ዲዮድራንቶቻችንን ተቀብተን እንወጣለን ይሄን በጣም እኔ የጠቀመኝን ነው መነግራችሁ ዲዮድራንት ተቀብታችሁ ወደ አልጋ ባትሄዱ በጣም ይጠቅማል ባይነኝ አትሊስት ማታ ማታ እንኳን ሰውነታችንን በተለይ እዚህ አካባቢ ጋር ልናሳርፈው ይገባል ወደ ዲዮድራንት በመንገባበት ጊዜ ቪሺ ያው የፈረንሳይ ብራንድ ነው ብዙ ሰዎች ይወዱታል ብዙ ሰዎች ያደንቁታል ይሄ ጤነኛ ተብለው ከሚባሉ ዲዮድራንቶች ውስጥ ይካተታል አለርጂ ላለበት ሰው ሰውነቱ በትንሽ ነገር ለሚቆጣ ሰው ላብ ለሚያስቸግረው ሰው ቀኑ ሙሉ ቆንጆ ፍሬሽ ሆኖ እንዲውል ብብታችን ስር ይረዳል 10 ዩሮ አካባቢ ነው የሚሸጠው ይሄ ፋርማሲ ውስጥ ነው የምታገኛቸው በብዛት ሌላው ሶማቶሊን ይላችሁ እንደዚህ አርጌ ላሳያችሁ በተለያየ ሀገር ታገኙታላችሁ ይሄንን ዲዮድራንት ብዙ ሰው የሚጠቀመው ነጭ ሸሚዝ ስታረጉ ነጭ ቲሸርት ስታረጉ ይሄ ዙሪያውን ቢጫ ሆኖ የሚቀርባችሁ ከሆነ ሶማቶሊን ዲዮድራንት ተጠቀሙ ይባላል ብዙ ጊዜ እና እንደዛ አይነት በጣም ኃይለኛ የላብ ችግር ያለባቸው ሰዎች የሚጠቀሙት ዲዮድራንት ነው ውዶችዬ ዲዮድራንት እኔ ቀን እንጂ ወዳልጋ ስትሄዱ ለሊለሊት አትጠቀሙ ባይነኝ ኒቪያ ምንም ችግር ለሌለበት ሰው በቃ እኔ በእውነት በተለይ ስፖርት ለሰራ
ስፖርት ቤት መሄድ ከሆነ ወይንም ወክ ልናደርግ አክቲቪቲ ልንሰራ በግሩፕ ምንወጣ ከሆነ ጣት ተነስቼ ለቅለቅ ብዬ ይሄን እንቀባለሁ። 1 ዩሮ ከ30 1 ዩሮ ከ20 ምናምን የሚሸጥ ነው። ይሄ የወንዶቹ በተለይ በጣም ቆንጆ ነው። ቀኑ ሙሉ ይውላል። እና አንዳንዴ ለዲዮድራንት የተለያዩ ብራንዶች ስላሉ 20 ዩሮ 30 ዩሮ 40 ዩሮ የሚወጡ አሉ። በእውነት ለመናገር በኪሳችሁ በአቅማችሁ በእነዚህ ሬንጆች ውስጥ በትካተቱ ጥሩ ውጤት ታገኛላችሁ። ዋናው በብታችን ስር ያለውን ጸጉር ማንሳት በሳምንት ሁለቴ፣ ስክራብ ማድረግ በሳምንት ሁለቴ፣ ውሃ መጠጣት፣ ጥሩ እንቅልፍ መተኛት፣ ስፖርት መስራት፣ በጣም ሰውነታችን ላብ ቆሻሻ ይሄ ቶክሲክ የሆነውን መጥፎ ጠረን የሚፈጥረውን ነገር በሙሉ ከሰውነታችን አቮይድ ያደረገ ከዛ በኋላ ሽቱ ምንቀባ ቆንጆ ወደር ጥራት ጽድት ያለ ጠረን ይኖረናል። ዲዮድራንት ምንቀባ ቆንጆ ጽድት ያለ ጠረን ይኖረናል። ሽቱ ምንቀባ ቆንጆ ጽድት ያለ ጠረን ይኖረናል። እኔ አሁን ይሄንን ቪዲዮ ሰራላችሁ ማታ ስለሆነ ከዚህ በኋላ ስለማልወጣ ዲዮድራንት አላደርግም። እንደነገርኳችሁ ዲዮድራንት ጧት ጧት ነው የምጠቀመው። እንደ ዶክተር ሳይሆን እንደ ተጠቃሚ ነው መመክራችሁ ሁሉ ጊዜ። ሌላው ምግብ አበላላችንን እናስተካክል። እሱ ምግብ አበላላችን ለሰውነት ጠረናችን፣ ላፍ ጠረናችን፣ ለቆዳ ጠረናችን፣ ለተለያየ ሰውነት ፓርት ጠረናችን ትልቅ ሚና ይጫወታል። ትኩረትና ልብሶቻችንን ማጠብ እንደታጠቡ ወዲያው አውጥቶ ማስጣት። ዋሽንግ ማሽን ውስጥ ልብሶች አይቀመጡ። ለምን? ዋሽንግ ማሽን ውስጥ ራሱ ሌላ ባክቴሪያ ይፈጥርና ያ ባክቴሪያ ራሱ የሚያስጠላ ምግምግ ሽታ ይፈጥራል። ስለዚህ ልብስ ወዲያው እንደታጠበ ውጥት አድርጋችሁ ስጥት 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 ዝርዝር አድርጋችሁ ንፋስ በደንብ መቶት ይሰጣ። እንደዛ በሚሆንበት ጊዜ ንጹህ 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 ይሸታል ልብሳችሁ። ዋሽንግ ማሽን ንጹህ መሆን አለበት፣ ልብስ ንጹህ መሆን አለበት። ያኔ እንኳን አይደለም የ200 የ300 ዩሮ ሽቶ የ10 ብር ሽቶ ለምን አንቀባም? ወደር የሌለው ቆንጆ ጠረን ነው የሚኖረን። ስክራብ ለቆዳ ጠረን በጣም አስፈላጊ ነገር ነው ውዶች። ይሄ አደራ አደራ እያልኩኝ የእናንተን አመለካከት የእናንተን አስተያየት ይጠቅማል ብላችሁ የምትሉትን እንደ ሁል ጊዜው ኮመንት ላይ ጻፉልን። እንደ ሁል ጊዜው እንማማርበታለን። ስለተከታተላችሁኝ ከልብ አመሰግናለሁ። በሚቀጥለው ኢትዮ ኤልሲ ላይፍስታይል ላይ ጠቃሚ በሆኑ በሚያስተምሩ ቪዲዮዎች እስከምንገናኝ ድረስ ስለተከታተላችሁኝ ከልብ አመሰግናለሁ። ተባረኩልኝ ውዶቼ።